Okay, still Valfo klasörünün JavaScript'in net browserlemayı çalışmıyor. ያ ማለት ምንድነው? ከቤዚክ ኮንሴፕቱ ምንድነው? ኦልሞስት እስከ ሚድል ኮንሴፕቱ አይተናል። በዚህኛው ፓርት ላይ ነው የምናየው ምንድነው? አድቫንስ ኮንሴፕቱ ነው የጃቫስክሪፕት ማለት። ስለዚህ ጃቫስክሪፕት ምንድነው? ሪሊ በትክክል ምንድነው? ዲቴል አንደርስታንድ ማድረግ የምትፈልጉ ከሆነ ይሄኛው ኢምፖርታንት ኮንሴፕት ነው። ምክንያቱም ምንድነው? ይህኛው ኮንሴፕት ምን ሞር ክሊን የሆነ ጃቫስክሪፕት ኮድ ምንድነው እንድንጽፍ ያስችለናል ማለት ነው። ስለዚህ እዚህኛው ፓርት ላይ ስንመጣ አንደርስታንድ ለማድረግ የምንሞክረው ምንድነው ኢንሄሪተንስ እና ፕሮቶታይፕ ቼን የሚለውን ኮንሴፕት ነው ለማየት የምንሞክረው ማለት ነው። መጀመሪያ ፓርት ጋር ስንመጣ ኦብጀክት ኢን ጃቫስክሪፕት የሚለውን ኮንሴፕት እናያለን። የሆነ አባባል አለ ጃቫስክሪፕት ላይ ስንመጣ ምንድነው ኤቭሪቲንግ ኢዝ አን ኦብጀክት። ያ ማለት ምንድነው ሁሉም ነገር ምንድነው ጃቫስክሪፕት ላይ ኦብጀክት ነው። ያ ማለት ግን ምንድነው 100% ምንድነው ትክክል ነው ማለት አይደለም። ምክንያቱም ምንድነው የተለያየ ፕሪሚቲቭ ዳታ ታይፖች አሉ ያ 100% እንዳይሆን የሚያደርገው። ለምሳሌ ነምበርስ አለ፣ ስትሪንግስ አለ፣ ቡሊያንስ አለ፣ አንዲፋይንድ አለ እናላለን። ከዛ ውጭ ያሉት ግን ምንድነው ሁሉም ነገሮች ምንድነው ጃቫስክሪፕት ላይ ስንመጣ ምንድናቸው ኦብጀክት ናቸው። ለምሳሌ አሬ አለ፣ ፋንክሽን አለ፣ ኦብጀክትስ አለ፣ ዴትስ አለ፣ ራፐርስ ፎር ነምበርስ፣ ስትሪንግስ አለ፣ ቦሊያንስ አለ። ምኖች ናቸው እነዚህ እንዳለ ምን ያደርጉታል አን ኦብጀክት ይሆናል፣ ኦብጀክት ናቸው። ስለዚህ ምንድነው ጃቫስክሪፕት ላይ በዛ የተነሳ ነው ምንድነው ኦልሞስት ኤቭሪቲንግ ምንድነው ኦብጀክት ነው እንላለን። ኦኬ ኦብጀክት ኦሪንትድ ፕሮግራሚንግ ፓራዲም ጃቫስክሪፕት ላይ ለማየት ሞክራለን። ኦብጀክት ኦሪንትድ ፕሮግራሚንግ ምንድነው በብዛት ምንም ይጠቀማል? ኦብጀክትን እና ፕሮፐርቲዎችን ሜቶዶችን ምንድነው በብዛት ይጠቀማል። ምክንያቱም ምንድነው እነዚህ ኦብጀክት እና ሜቶዶች ምንድነው አንዱ ከአንዱ ጋር ኢንተራክት ያደረጉና ምንድነው ኮምፕሌክስ የሆነ አፕሊኬሽን ክሬት እንዲያደረጉ ነው። ስለዚህ ኦብጀክት ኦሪንትድ ፕሮግራሚንግ ምንድነው ያን የሚጠቀምበት ምንድነው ኮምፕሌክስ የሆነ ምንድነው አፕሊኬሽን ክሬት እንድናደረግ ነው። ኦብጀክት ኦሪንትድ ፕሮግራሚንግ ምንድነው አንደኛው የሚያደረግል ምንድነው ዳታ ስቶር ለማድረግ ነው። አፕሊኬሽኑን ስትራክቸር እንድናደረግ ምንድነው ኮምፕሌክስ የሆነ ሞዲል እና ክሊን የሆነ ኮድ ምንድን ነው እንድንጽፍ እንዲያስችለን ነው ኦብጀክት ኦሪንትድ ፕሮግራሚንግን የምንጠቀመው ማለት። ለምሳሌ እዚህ ጋር ስመጣ ምን አለኝ? ጆን የሚለው ኦብጀክት አለ። እዚህ ጋር የራሱ ምን አለው? ኔም አለው፣ ይረበርዝ አለው፣ ከዛ ኢዝ ሜሪድ የሚላል። እዚህ ጋር ስመጣ ጄን አለ። እዚህ ጋር ስመጣ ምን አለው? ማርክ አለ። ስለዚህ ምንድን ነው ለምሳሌ 100% ሊኖረኝ ይችላል፣ 1000 የተለያየ ሰዎች ሊኖሩ ይችላሉ። ለነሱ ምንድነው ለእያንዳንዱ ምንድነው የተለያየ ኦብጀክት ምን ማድረግ ይኖርብኛል ክሬት ማድረግ ይኖርብኛል ነው። ስለዚህ ኦብጀክት ኦሪንትድ ፕሮግራሚንግ ምን ያደርገዋል? እነዚህ ምንድነው ኤክስትሪምሊ ምን ያደርገዋል? ሲምፕል ያደርገዋል። ምንም ኤክስትሪምሊ ሲምፕል ያደርገዋል። አንዱን ኢንስታንስ ከአንዱ ኦብጀክት ምንድነው የተለያየ ኢንስታንስ ክሬት በማድረግ ምንድነው ኦልሬዲ ምንድነው ሲምፕል የሆነውን ክሬት እንድናረግ ያደርገናል ማለት ነው። ስለዚህ ኮንስትራክተር ኢንስታንስ የምንለው ኮንሴፕት አለ ጃቫስክሪፕት ላይ ስንመጣ ማለት ነው። ስለዚህ እዚህ ጋር ስንመጣ ምን አለኝ? ፐርሰን የሚለው ኦብጀክት ይኖረኛል። ፐርሰን የምንለው ምንድን ነው? የራሱ ኔም አለው፣ ኢሮፐርዝ አለው፣ ጆብ አለው፣ ካልኩሌት ኤጅ አለው። ከላይ ያየነው ላይ ስንመጣ ምን አለ? እዚህ ጋር ስንመጣ ምን አለኝ? ጆን አለ። ስለዚህ ጄን አለ፣ ማርክ አለ። ስለዚህ ይሄን እያንዳንዱን ክሬት ከማድረግ ይልቅ ምንድን ነው አንድ ምን ክሬት ማድረግ ይችላለው ፐርሰን የሚለውን ኮንስትራክተር ክሬት አደርጋለሁ። ስለዚህ ይህ ፐርሰን ኮንቴን የሚያደርገው ምን አለ? ፕሮፐርቲ አለ፣ ኔም አለ፣
ኢሮፕ መርዝ አለው ጆብ አለው ከዛ ምን አለው ካልኩሌት ኤጅ የሚለው ሜትድ አለው። ስለዚህ ያ ምንድነው ኖርማሊ የሌሎች ፕሮግራሚንግ ላንጉዌጆች ላይ ምን ብለን የምንጠራው ነው ክላስ ብለን የምንጠራው ጃቫስክሪፕት ላይ ምንድነው የምንለው ኮንስትራክተር ነው የምንለው። ስለዚህ ከዚህ ኮንስትራክተር ላይ ምንድነው ኢንስታንሶችን ክሬት ማድረግ ይችላል። ስለዚህ ከዚህ ፐርሰን ክላስ ላይ ኦር ኮንስትራክተር ላይ ምንድነው ጄን ኢንስታንስን ክሬት ማድረግ ይችላል። ከዛ ማርክ ኢንስታንስን ክሬት ማድረግ ይችላል። ከዛ ምን አለ ጆንን ኢንስታንስን ክሬት ማድረግ ይችላል። ስለዚህ ምንድነው ጄን ምንድነው የራሱ ምን አለው ኔም አለው የሮክ በርዝ አለው ጆብ አለው ማለት ነው። ስለዚህ በዛ መልኩ ምንድነው ክሬት እናደርጋለን። ስለዚህ ሌሎች ፕሮግራሚንግዎች ላይ ምንድነው ክላስ የምንለው ጃቫስክሪፕት ላይ ስመጣ ምንድነው ኢንስታንስ የምንለው። ስለዚህ ኢን ፈርዘር አንድ ስቴፕ እንወሰደውና እንየው ኢንሄሪታንስ እንዴት ነው የሚለውን እንየው። ለምሳሌ እዚህ ጋር ለምጣና ፐርሰን አለ እዚህ ጋር የፐርሰን ኦብጀክት አለ። ይሄ የፐርሰን ኦብጀክቱ ጋር ስመጣ ምንድነው እዚህ ጋር የሆነ አትሌት የሚል ኦብጀክት አለ። ይሄ አትሌት ምን አለው የራሱ የሆነ ምን አለው ፕሮፐርቲ አለ የራሱ ቢን ያረጋው ምን አለው ኦሎምፒክ ሜዳል አለ የራሱ ምን አለው የተሳተፈባቸው ኦሎምፒኮች ይኖሩታል ምን አለው ኦሎምፒክ ተሳትፏል የሚለው ማለት ነው። ግን አትሌት ምንድነው ፐርሰን ነው የራሱ ሂሮክ በርዝ አለው የራሱ ጆብ አለው የራሱ ምን አለው ካልኩሌት ኤጅ አለ። ስለዚህ ምን ማድረግ ይችላል ኢንሄሪታንስ ተጠቅመን ምንድነው አትሌቱ ምንድነው ከፐርሰን ምንድነው የፐርሰንን ፕሮፐርቲ ምንድነው ኢንሄሪት እንዲያረግ ማድረግ እንችላለን። ኢንሄሪት ማድረግ እንዲሆን እናደርጋለን። ስለዚህ አትሌት ምንድነው የፐርሰንን ፕሮፐርቲዎች ምን ማድረግ ይችላል አክሰስ ማድረግ ይችላል ወይ ኢንሄሪት ማድረግ ይችላል። ስለዚህ በዛ መልኩ ምን አለው አትሌት ምን አለው ኦሎምፒክስ የራሱ ተሳተፈባቸው ኦሎምፒኮች አሉ ዊን ያረገው ኦሎምፒክ ሜዳሎች አሉ። ስለዚህ ኔም አለ ይሮ ወርዛል ኢዝሜሪ ደሚለው ከማን ኢንሄሪት ያረጋል ከዛ ኢንሄሪት ያረጋል ማለት ነው። ስለዚህ እንደ ይሄ ኦሬዲ ምን ነው ማንኛውም ፕሮግራሚንግ ላንጉዌጅ ላይ ሲመጣ ምንድነው በዚህ መልኩ ነው የሚሰራው። ስለዚህ ኢንሄሪታንስ እንዴት ነው ጃቫስክሪፕት ላይ የሚሰራው እንዴት ነው ኢንሄሪታንስን ምንድነው እንዲሰራ ማድረግ የምንችለው ነው ጃቫስክሪፕት ላይ ሲመጣ። እሱ ላይ ሲመጣ ምንድነው prototypes in the prototypes chain የምንለው concept javascript ላይ እናገኘዋለን። ወደ person የሚለው object እንምጣና እዚህ ጋር person የሚለው object አለ። ስለዚህ javascript ላይ ምንድነው ሌላ object inherit እንዲያረግ የምፈልገውን property or method ካለ ያን የት ነው ማስቀምጠው javascript ላይ ምንድነው prototype ውስጥ ነው ማስቀምጠው። ስለዚህ እዚህ ጋር ለምሳሌ person object አለ የፐርሰን ኦብጀክት ውስጥ ምንድነው ካልኩሌት ኤጅ የሚለው አለ። ስለዚህ ይሄን ካልኩሌት ኤጅ ምንድነው ሌሎቹ ኦብጀክት ምንድነው ኢንሄሪት እንዲያረግ መፈልግ ከሆነ ፕሮቶታይፕ ውስጥ ምን መጥቼ ምን አረጋለሁ አድ አረጋለሁ። ስለዚህ ጆን ኦብጀክት ምን ያረጋል ይሄኛውን ካልኩሌት ኤጁ ምንድነው ኢንሄሪት ያረጋል ማለት ነው። ስለዚህ ጃቫስክሪፕት ላይ ምንድነው ኢንሄሪታንስ ፖሲብል የሚቻለው ምንድነው ፕሮቶታይፕ በመጠቀም ነው። ስለዚህ የፐርሰን ኦብጀክት ካልኩሌት ኤጁን ምንድነው ሌላው ኢንሄሪት እንዲያደርግ የሚፈልግ ከሆነ ምንድነው ፕሮቶታይፕ ውስጥ ማስቀመጥ አለብኝ። ስለዚህ ጆን ምንድነው የኛውን ካልኩሌት ኤጁ ምንድነው አክሰስ ማድረግ ይችላል። ያ ማለት ምንድነው ስቲል ፐርሰን ምንድነው ፐርሰኑ ምንድነው ሌላ ምን አለው ሌላ ቼን አለው ሌላ ኦብጀክት አለው። ያ ምንድነው እሱም አክሰስ የሚያደርገው ሌላ ምን አለው ሌላ ኦብጀክት የራሱ አለው። ያ ማለት አጠቅ ኦብጀክት አለ። ስለዚህ ምን አለው ፕሮቶታይፕ አለ አስ ኦን ፕሮቶታይፕ ኢስ ፕሮቶታይፕ እነዚህ የተለያዩ ሜቶዶች አሉ። እነዚህ ሜቶዶች ምን ውስጥ ነው የሚገው ሌላ ኦብጀክት ውስጥ ነው። እነዛ አድ የሆኑት ምን ውስጥ ነው ራሱን የቻለ ሌላ ምን ውስጥ ነው ፕሮቶታይፕ ውስጥ ነው አድ የሆኑት ማለት ነው። ስለዚህ ቤዚካሊ ጃቫስክሪፕት እንዴት ነው የሚሆነው ማለት ነው ጃቫስክሪፕት ምን ያረጋል ይሄን ኦሬዲ ምን ያረጋል ጃቫስክሪፕት ምንድነው ጆን ይመጣል። ጆን ምን ያረጋል ጃቫስክሪፕት በሚመጣበት ሰዓት ምንድነው መጀመሪያ እዛው የራሱ ኦብጀክት ውስጥ ቼክ ያረጋል። እዛው ውስጥ ከሌላ ምንድነው ፓረንት ፐርሰንት ኢንሄሪት ያረጋው ፐርሰን ኦብጀክት ውስጥ ይዶ ቼክ ያ ፕሮቶታይፕ ውስጥ ቼክ ያረጋል። እዛው ውስጥ ከሌላ ምንድነው ወደ ላይኛው ኦብጀክት ውስጥ ሂዶ ምን ያረጋል
ቼክ ያደርጋል። ይህ ምን ብለን እንጠራዋለን? ፕሮቶታይፕ ቼን ብለን እንጠራዋለን። ስቲል ምንድን ነው? እዛ ውስጥ ከሌለ ምን ያደርጓል? ዋና ዋና ኦብጀክት ውስጥ ከሌለ ምን ያደርጓል? ነል የሚለውን ምን ያደርጓል? ሪተርን ያደርጋል ማለት ነው። ስለዚህ ሰመራይዝ ለማድረግ ምንድን ነው? ጆን ኦብጀክት አለ። ጆን ኦብጀክት ውስጥ ምንድን ነው? ቼክ ያደርጓል። እዛ ውስጥ ከሌለ ምንድን ነው? ፐርሰን ኦብጀክት ውስጥ ፕሮቶታይፕ ውስጥ ቼክ ያደርገዋል። እዛ ውስጥ ከሌለ ምንድነው? ኦብጀክት ኦብጀክት ውስጥ የፐርሰን ኦብጀክት ውስጥ ቼክ ያደርገዋል። እዛ ውስጥ ከሌለ ምንድነው? ነል ሪተርን ያደርገዋል። ይሄኛውን ቼን ምን ብለን እንጠራዋለን? ፕሮቶታይፕ ቼን ብለን እንጠራዋለን ጃቫስክሪፕት ላይ። ሌላኛው ኮንሴፕት ኢምፖርታንት ኮንሴፕት ምንድነው? እዚህ ጋር ለምሳሌ ካልኩሌት ኤጅ የሚለውን ሜትድ ምንድነው? የፐርሰን ፕሮቶታይፕ ውስጥ አዳርጋለሁ። ስለዚህ ይሄ ፕሮቶታይፕ ምንድነው? የፐርሰን ብቻ አይደለም፣ የሁሉም ኢንስታንት ለሚያ ኢንስታንሶቹ ምንድነው ፕሮቶታይፕ ነው ማለት ነው። ስለዚህ ምንድነው ከዚህኛው ከጆን ሌላ ኢንስታንስ ክሬት ባረግ ምንድነው ሁሉም ምንድነው የራሄኛውን ፕሮቶታይፕ አለው ማለት ነው። ያ ነው ጃቫስክሪፕት ላይ ስመጣ ኢንሄሪተንስን እንዴት ነው ፖሲብል የሚለውን ምናረገው። ስለዚህ ሳማራይዝ ስናረገው ምንድነው ሳማራይዝ ሳረገው እነዚህን ኮንሴፕቶች እናያለን። The first thing is every JavaScript object has a prototype property which makes inheritance possible in JavaScript. The prototype property of an object is where we put methods and the properties that we want to add, we want other objects to inherit. The constructor prototype property is not the prototype of the constructor itself. It's the prototype of all instances that are created through it. When a certain method or property is called, the search starts in the object itself, and if it cannot be found, the search moves on the object's prototype. This continues until the method is found, prototype chain.